ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ ከዚህ ቀደም ክፍል 1፣ 2 እና 3 የማስቲካ ሻጭ ትረካን ይዘንላችሁ እንደቀረብን ይታወቃል። ዛሬ ደግሞ ክፍል 4ን ይዘን መጥተናል። እስከ መጨረሻው እንድትከታተሉ እንጠይቃለን። ስሜቴ እየተረበሸ ነው። የማውቃትን መሳይ አልሆን አለችኝ። ቤቲ 10ኛ ክፍል በውጤት ምክንያት ጥላኝ ስትሄድ ከጎኔ የነበረችው መሳይ ነበረች። እኔ እንዳልጎዳ የማታደርገው ነገር አልነበረም። 2 ዓመት በፍቅር አብረን ከኖርም በኋላ እሷ ሕክምናን ለማጥናት እዚሁ ሐዋሳ ስትመጣ እኔ ደግሞ አርባ ምንጭ ተመደብኩ። በዚህ አጋጣሚ ነበር የተለያየ ነው። ሳንገናኝ 2 ዓመት ቢያልፍንም እኔ ከእሷ ውጪ እሷም ከእኔ ሌላ ላለማየት ቃል ተገባብተን ነበር የተለያየ ነው። ከበደና መሳይ ቆመው ሲያወሩ ይታያሉ። እንዲህ ያኮረፈችውን ልጅ ምን እያለ ነው የሚያስቃት? አይከብኝ፣ አንተ የታደልክ ሰው፣ በአጋጣሚ ስላገኘሁህ ደስ ብሎኛል። እኔም ለረዳህና ከገባህበት ሱስ በተቻለኝ አቅም ላወጣ ሞክራለሁ። ከከበደ በጣም የሚገርመኝ ባህሪው ደግሞ ነገሮችን የሚያቀልበት መንገድ ነው። ሰው እንዴት ነው በችግሮች ተከቦ እንኳን የማይጨነቀው? በጣም ይገርመኛል። ነገሮች ለከበደ ቀላል ናቸው። ይኸው ለሚስቱም ለልጆቹም የት እንዳለ ሳይናገር እንደ ቀልድ ሰው ሀገር ነው ያለው። ምንም ነገር አያስጨንቀውም። ይህንን እያሰብኩ ከበደ ወደ እኔ መጣ። መሳይ እንደ ቆመች ነው። ልክ እንደ ደረሰ ማነህ? ጉልላትና አቤል አለኝ። ምን ማለት ነው አልኩት። በመጀመሪያ ስሜ ጉልላት ነው አልከኝ፣ ይህ አሁን ደግሞ እሷ አቤል ስትል ሰማው እና ምን ልበል አለኝ። ይልቅ ስማኝ አቤልና ጉልላት፣ መሳይ እዚህ ለመሆን ተስማምታለች አለኝ። እኔ ደግሞ እንድትሄድ ነው የምፈልገው፣ ካልሆነ ግን ሌላ ነገር ይፈጠራል። እስካሁንም ዝም ያልኳት እኔ ስለሆንኩ ነው አልኩት። ፊቴ በንዴት ቀይ ሆኗል። አንተም አይተዋል እንዴ አለኝ ከቤ ጸጉሩን እያሻሸ። አዎ አይቼዋለሁ፣ ስልኳ እኮ እኔ ጋር ነበር። እንደሰጠችኝ ነበር ስልኳን ስነካካ እስክሪኑ ላይ ያለው ምስል ያየሁት። መሳይ ከወንድ ጋር ተቃቅፋ፣ የስልኳ ፕሮፋይል አይቼዋለሁ በደንብ አልኩት። ንዴት እያንተከተከኝ። ይኸውልህ ጉልላት ወይም አቤል ለፈተና ሊሆን ይችላል። ልታጽናናኝ ነው ብዬ ጠየቅኩት። በፍጹም አይደለም። እስኪ አስበው፣ አንተ የመጀመሪያዋ ፍቅረኛ ነህ። እሷ አንተን ለማግኘት ስትመጣ ፎቶውን እንዴት አላጠፋችሁም? ይባስ ብሎ እንዴት ፕሮፋይሏ ተደርበዋለች? ስለዚህ ልትፈትን ነው አለኝ። ከቤ አንተ አልገባህም፣ በእሷ ቤት እየቀጣች መሆኑ ነው። እሱማ እኔም በጣም አናደኛለች፣ ግን እኮ አንተም ታናድዳለህ። ይችን የመሰለች ልጅ ትተህ ለምን ሌላ ቦታ ትማራለህ? ደግሞ ዩኒቨርሲቲ አልደረሰኝም ትላለህ። አድረሳ አሁን ይቺ ልጅ ብቻዋን ዩኒቨርሲቲ አትሆንም። ልንገር፣ ይቺ ልጅ ከ45ቱም የኢትዮጵያ ዩኒቨርሲቲዎች ትበልጣለች አለኝ። ከቤ ይቀልዳል። አትድከም ከቤ፣ የሷ ውበት ላይላዩን ብቻ ነው፣ ከሃዲ በላት። መሳይ ከምኔው እንደደረሰች አላውቅም። ምንድነው ያልከው? ከሃዲ ነሽ? ሃዲ ነሽ? ሳላስበው ጮኩኝ። መሳይ ጠረጴዛውን ስባ ተቀመጠች። እንግዲህ ልንገራ፣ ከሃዲ አንተ ነህ። ምን እንዳደረከኝ እንዳስታውስህ ትፈልጋለህ? ከቤ ወደ እኔ ዞሮ ምን እንዳረካ ታስታውሳለህ? አንተ ግን ምን አይነት ሰው ነህ አለኝ። ዝም በላ፣ አንተ ደግሞ ስለ እኔና ስለ እሷ ምን አውቀ ነው አልኩት። ለካ አላውቅም ብሎ ዝም አለ። መሳይ ቀጠለች። 2 ዓመት ሙሉ ጠበቁ፣ አንተ ግን የት ነሽ እንኳን አላልከኝ። በፈለግከው ጊዜ የምታገኘኝ እቃ መሰልኩ እንዴ? ከቤ በመሃል ገባ። አሁን ይቺ ልጅ ምኗ ነው እቃ የሚመስለው? ወይ ለመታደል ወይ ለመገጣጠም። ይኸውልሽ መሳይ፣ የእኔ ሚስት እኮ ከጦርነት ያመለጠች ሴት ነው የምትመስለው። የእሷ ፉንጋነት እኮ እያደር ያበራል እኮ። ድስት በያት በቃ። እሷም እቃ አልተባለችም።
አንቺ ንቃ። እባክህ ከቤ ዝም በል። መሳይ ተናዳለች፣ አይገልጸውም። እንደዚህ ስትሆን አይቻት አላውቅም። ስትናገር እጆቿ ይንቀጠቀጡ ነበር። ዝም ስላት ቀጠለች፣ ስልክ እንኳን ደውለህ አታዋራኝ፣ ስደውል እንኳን አትመልስልኝ ብላ አንገቷን ደፋች። ምንም አላልኳትም። ተዝናንቼ ተቀመጥኩ። መደናቀጥ፣ መተከዝ፣ ማዘን መሸነፍ ነው የሚል እምነት አለኝ። የበለጠ ተዝናንቼ ቁጭ አልኩ። ከሙዚቃው ጋር አብሬ ማንጎራጎር ጀመርኩ። በመላ በሰበብ በዘዴ አማኝተሽ፣ በመላ በሰበብ በዘዴ አማኝተሽ፣ ካላጣሽው ወዳጅ ከኔ ተለይተሽ እያልኩኝ አንጎራጎር ጀመር። ከቤ አብሮኝ ይዘፍን ጀመር። መሳይ ባለመናደዴ የበለጠ ተናደደች። ከቤ ትንሽ ቆይቶ የስ አለ። ወደ እኔ ተጠግቶ ስማ ጉሌ፣ አሁን ደቂቃ ስቆጥር ነበር 3 ሰዓት ሆኗል አለኝ። እና ምን ይሁን ስለው ግቢ ይዘጋል እኮ ነው የምልህ፣ ከተዘጋ ደግሞ መሳይ አትሄድም። ይልቅ አሁን መናደዱም ሆነ መነታረቁ ለውጥ አያመጣም። አልጋህስ ካልሆነ ግን ነገ ከፍቅረኛዋ ጋር ስታያት ኤሌክትሪክ ይይዛል። ትክክለኛ ምክር ነው። ቢያንስ ዛሬን ከኔ ጋር ትሁን። መሲ የእጅ ሰዓቷን ተመለከተች። 3 ሰዓት መሆኑን አወቀች። በንዴት ጠረጴዛውን መታችው። መሲ ይህን ያህል እንኳን አታሚኙ? እንዴት አንድ ቀን አብረን ብናድር ምን ችግር አለው? ጥቂት ዝም ካለች በኋላ አንተ በእርግጥ መጥፎ ሰው አይደለም፣ አውቃለሁ። ስንት ቀን ምንም ሳናረግ አብረን አድረናል አለች፣ የስልኳን ስክሪን እየነካካች። እንግዲህ ዛሬ መጥፎ ሰው መሆን ልጀምር ነው አልኩኝ በልቤ። መሳይ ከኔ ጋር ለማደር ከትንሽ መግደርደር በኋላ የተቀበለችው ለምንድን ነው? እኔን ለመካ ሲሆን ስለተከደው ምን አለ አሁን እንኳን ማሰብ አቁሜ ዝምዬ ብዝናና እንሄዳ አለችኝ። ውድ የኦሎምፒያ ተከታታዮች ክፍል 4 በዚሁ ተጠናቋል። በቀጣይ ምን ይፈጠር ይሆን? የመጨረሻውን ክፍል በሚቀጥለው ጊዜ ይዘንላችሁ እንቀርባለን። በትረካው ላይ አስተያየት ካላችሁ አስተያየት እንድሰጡን፣ አዲስ የሆናችሁ ደግሞ ሰብስክራይብ እንድታደርጉ እንጠይቃለን። መልካም ቆይታ ይሆንላችሁ።